ሰላም ጤና ይስጥልን ተመልካቾቻችን እንደምናድራቸዋል አድራችኋል ከናሁ ቴሌቪዥን ዘወትር ከሰኞ እስከ አርብ በዚህ ሰአት ወደ እናንተ የሚደርሰው ናሁ ማለዳ ተጀምረዋል እለቱ ማክሰኞ ነው ናሁ እየመራው እየመራ አብሬያችን ቆየሁ እኔ ሀብታማያሌሆነኝ አብራችሁ ቆዩ ተመልካቾቻችን በድጋሚ እንደምናድራችኋል ማለዳችሁን ከማለዳችን ጋር ስለጀመራችሁ ከልብ እናመሰግናለን በእለቱን ናሁ ማለዳችን ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ይሆናል አንኳል መረጃዎችን አስቀድማለን ባልደረባችን ብርሃን ሸት ይነግረናል የብልጽግና ፓርቲ ልኦክ በጅቡቲ የገዥ ፓርቲ 45ኛ ዓመት ክብረ በዓል ላይ ይሳተፈ ይገኛል በብልጽግና ፓርቲ ምክትል ፕሬዚዳንት አደም የተመራው ልውክ በጅቡቲ የገዢ ፓርቲ 45ኛ ዓመት ክብረ በዓል ላይ እየተሳተፍ መሆን ታውቋል በመርሃ ግብሩ ላይ የገዢ ፓርቲ ምክትል ፕሬዚዳንት አቶ አድንፋራህ የአጋርነት ንግግር ያቀረቡ ሲሆን የኢትዮጵያ ብልጽግና ፓርቲን ወክለው ለገዢ ፓርቲና ለጅቡቲ ህዝብ የእንኳን አድረሳቸው መልእክት አስተላልፈዋል አክለውም ኢትዮጵያና ጅቡቲ ረጅም ዓመት ያስቆጠረ የባህል የቋንቋ ቋንቋ ትስስር ያላቸው ወንድማማች ህዝቦች ከመሆናቸው ባሻገር በኢኮኖሚያዊና በመሰረት ልማት ፕሮጀክቶች ዝርጋታ የጠበቀ ግንኙነት እንዳላቸው አስተዋል ሻሚ ብልጽግና ፓርቲ ለጅቡቲ ገዢ ፓርቲ ያለው አብሮነትና ወንድማማችነት ለማስቀጠል ያለውን ቁርጠኛ ቋም በመግለጽ ንግግራቸውን አጠቃለዋል በክብረ በዓሉ ላይ የቻይና ኬንያና ሩዋንዳ ልኡካን ቡናዎች መገኘታቸውን ከጅቡቲ የኢትዮጵያ ኤምባሲ ያገኘነው መረጃ ያመላክታል በአለም የመኖሪያ ቤት ዋጋ ከፍተኛ ከሆነባቸው ሀገራት መካከል ኢትዮጵያ ሶስተኛ መሆኗ ተገለጸ በአፍሪካ ከሚያገኙት ገቢ ለመኖሪያ ቤት ከፍተኛ ወጪ በማውጣት ካሜሮን ኢትዮጵያና አልጀሪያ ቀዳሚውን ስፍራ ይዘዋል የህዝብ ቁጥር እየሰፋ ሲሄድ የመኖሪያ ቤት ፍላጎት እየጨመረ በመምጣቱ የመኖሪያ ቤቶች ዋጋ መናር ከፍተኛው ሚና እንደሚጫወትሙን ነው ብዙ የአፍሪካ ሀገራትን በህዝብ ቁጥር መጨምር በኢኮኖሚ እድገት ና በፈጣኔ የከተሞች መስፋፋት ላይ ሲሆኑ ይህም ለመኖሪያ ቤት ዋጋ መናር መንስኤ እየሆነ መጥቷል ተብሏል በአለም ዙሪያ የኑሮ ደረጃዎች የሚከታተለው ያለው የተባለ ድርጅት በ 224 በአፍሪካ ሀገራት ያለውን የመኖሪያ ቤቶች ዋጋ ዝርዝሪፍ አድርጓል ድርጅቱ ያወጣው ሪፖርት በየጊዜው ተለዋዋጭ ሲሆን ሪፖርቱ የሀገራቱን ዜጋዎች ገቢና የመኖሪያ ቤቶች ዋጋ ጥምረታን በማነጻጸር እየተሰራ እንደሆነ አስታውቋል በዚህ መሰረት ከአፍሪካ የመኖሪያ ቤት ዋጋ በጣም ውድ በመባል ካሜሮን አንደኛ ደረጃ ላይ የተቀመጠ ሲሆን ከአለም ሁለተኛ ደረጃን ይዛለች ነው የተባለው የሀገርቱ ዜጋዎች ለመኖሪያ ቤት የሚያወጡት ዋጋ ከሚያገኙት ገቢ አንጻር 439 በመቶ እንደሚሸፍንም ተመላክቷል በሪፖርቱ ኢትዮጵያ በመኖሪያ ቤት ዋጋ ውድነት ከአፍሪካ ሁለተኛ ከዓለም ደግሞ ሶስተኛ ደረጃ ላይ የተቀመጠ ሲሆን የሀገሪቱ ዜጋዎች ለመኖሪያ ቤት የሚያወጡት ዋጋ ከሚያገኙት ገቢ 43 በመቶ እንደሚሸፍም አልጄሪያ በመኖሪያ ቤት ዋጋ ውድነት ከአፍሪካ ሶስተኛ ከዓለም ደግሞ 21ኛ ደረጃ ላይ የተቀመጠ ሲሆን የሀገሪቱ ዜጋዎች ለመኖሪያ ቤት የሚያወጡት ዋጋ ከሚያገኙት ገቢ አንጻር በመቶ እንደሚሸፍንም ሪፖርቱ ሞሮኮ ከአፍሪካ አራተኛ ከዓለም ደግሞ 26ኛ ደረጃ ላይ የተቀመጠ ሲሆን መጀመሪያ ቤት የሚያወጡት ዋጋ ከሚያገኙት ገቢ 159 በመቶ እንደሚሸፍኑ ነው የተገለጸው በመኖሪያ ቤት ዋጋ ውድነት ከአፍሪካ አምስተኛ ከዓለም ደግሞ 31ኛ ደረጃ ላይ የተቀመጠችው ግብ ስትሆን የግብፅ ዜጎች ለመኖሪያ ቤት የሚያወጡት ዋጋ ከሚያገኙት ገቢ 153 በመቶ ይሸፍናል ተብሏል ቱኒዚያ ኬንያ ና ደቡብ አፍሪካ በቀደም ተከትላቸው ከስድስተኛ እስከ ስምንተኛ ደረጃ ያለውን የመኖሪያ ቤት ውድነትን ከአፍሪካ ይዘዋል በኢንቨስትመንት ስም ለረጅም ዓመታት ታጥሮ በቆየ ቦታና በሕገ ውጥ የተወረረ መሬት ላይ ህጋዊ እርምጃ የመውሰዱ ሥራ ተጠናክሮ እንደሚቀጥል የሐሪ ክልል ግልጽ የክልሉ መንግሥት በሰጠው መግለጫ በሕገ ወጥ መሬት ወረራና ቤት ግንባታ ላይ ሕጋዊ እርምጃ እየተወሰድ ነው ብሏል የበላይነትን በማስከበር እየተከናወኑ የሚገኙ ተግባራት ላይ ማኅበረሰቡ ሲያደርግ የቆየውን ድጋፍ አጠናክሮ እንዲቀጥልም ጥሪ ቅርበዋል ትምህርት ቤቶች የሃይማኖት ተቋማት የቱሪዝም ስፍራዎችና የአርሶአደር መሬቶች ላይ የተከናወኑ ያሉ ገውጤ ቤቶች ግንባታዎች ላይ ህጋዊ እርምጃ መውሰድ እንዳለበት ህዝብ ውስጥ ጠየቅ እንደነበርም አስታውሷል እንዲሁም በኢንቨስትመንት ተወስደው ለረጅም ጊዜ ታጥሮ የቆየ ቦታ ላይ የእረምት እርምጃ መውሰድ እንዳለበትም የጋራ መግባባት ላይ መድረሱም ጠቁሟል አንዳንድ አካላት የክልሉ ልማት ላይ እንቅፋት በመፍጠርና የመሬት ድላሎችን በማሰማራት የግለ ፍላጎታቸውን ሲያስቀድሙ ተስተውለዋልም ነው ያለው መግለጫው በዚህም ያልተገባ ጥቅም እያገኙና የህዝቡንና የክልሉ መንግስት እየጎዱ እንደሚገኙ መሆኑን ህዝቡ ያነሳውን ጥያቄ ለመፍታት የክልሉ ስራ ኃላፊዎችን ያካተተ ግብረ ኃይል ተቋቁሞ ወደ ተግባር መግባቱን በመግለጽ ስራውን በጥናት ላይ የተመሰረተ ሰፊ ዝግጅት ተደረገበት ከፍተኛ ጥንቃቄ የታከለበትና ህብረተሰቡን ያሳተፈ በመሆኑ ውጤት እየተገኘበት ይገኛል ብሏል በቀጣይ መሬት አጥረው የያዙና ህገ ወጥ ግንባታ ያከናወኑ ግለሰቦች በፈቃደኝነት እንዲያፈርሱ የክልሉ መንግስት ጥሪ ማቅረቡን የክልሉ መንግስት ኮሚኒኬሽን መረጃ አመላክታል በህገ ወጥ አካላት እየተወሰደ ያለው እርምጃ ጥናክሮ እንደሚቀጥል በመጥቀስ ክልሉ ለሰላምና የጌበላይነት መከበር ቅድሚያ ሰጥቶ እንደሚሰራ አስታውቋል ከአንኳሪ ሀገር ቤት መረጃዎች ተመልሰናል በትንታኔ ወደ ምን መለከታቸው የሀገር ቤት መረጃ ነው የምናልፈው ቀዳሚ ኢትዮጵያ ኢትዮጵያና ሶማሊያ በአደባባይ የሚለዋወጧቸው የቃላት ንትርኮች እንዲያቆሙ ኬንያ ጠየቀች የኬንያው ፕሬዝዳንት ዊሊያም ሩቶ ኢትዮጵያና ሶማሊያ በመካከላቸው የተፈጠረውን ውጥረት እንዲያረጉ ዲፕሎማሲያዊ ጥረት ማድረጋቸው ተዘግበዋል በናይሮቢ የተገናኙት ሁለቱ መሪዎች የሀጉሪቱን ሰላም ደህንነትና መረጋጋት በማስጠበቅ ቃል መግባታቸው ተጠቁሟል ብርሃን ሸቴ ተጨማሪ የኬንያው ፕሬዚዳንት ዊልያም ሩቶ በኢትዮጵያ በሶማሊያ መካከል ያለውን ውጥረት ለማርገብ ከፍተኛ ጥረት እያደረጉ መሆናቸው ተሰምተዋል የሁለቱንም ሀገራት የንግድ ቁርኝት በማሳደግ ሀገራቱ ከገቡበት እሰት አገባ እንዲርቁ የሞከሩ ነው ተብሏል ሁለቱም ሀገራት ከዚህ ሳምንት ጀምሮ አንዱ ሀገር በሌላው ሀገር ላይ የሚሰነዝራቸውን ንግግሮች እንዲያቆሙ ጠይቀዋል ፕሬዚዳንት ሩቶ በአሳለፍነው ሳምንት የኢትዮጵያን ጠቅላይ ሚኒስትር ዶክተር አብይ አህመድ ና የሶማሊያን ፕሬዚዳንት ሐሰን ሼክ ማሀመድን በናይሮቢ አቀባበል አድርገውላቸዋል ዶክተር አብይ አህመድ በናይሮቢ ይፋው የስራ ጎብኝት እንዲያደርጉ ፕሬዚዳንት ሐሰን ሼክ መሐመድ ደግሞ በስድስተኛው የተባበሩት መንግስታት ድርጅት የአካባቢ ጥበቃ ጉባኤ ለመሳተፍ ነው ወደ ኬንያ የተጓዙት መሪዎቹ ባደረጉት ውይይት አበክረው የተነጋገሩበት ጉዳይ በአፍሪካ ቀንድ የጸጥታና ኢኮኖሚ ጉዳዮች እንደሆነ ተገልጿል ሁለቱ መሪዎች በሁለትዮሽ ኢኮኖሚያዊና የጸጥታ ግንኙነቶችን በሶማሊያና በኬንያ ህዝቦች ተጠቃሚን ለማሳደግ በተለያዩ ጉዳዮች ላይ የቅርብ አጋርነትን ማስፋት በሚቻልባቸው መንገዶችና ዘዴዎች ተወያይተዋል ሲል የኬንያ የውጭ ጉዳይ ሚኒስትር አስታውቋል ዘኢስት አፍሪካን ከዲፕሎማቲክ ምንጮች ሜዳዎች አገኘት ባለው መረጃ መሰረት ደግሞ የኬንያ ፍላጎት በኢትዮጵያ እና በሶማሊያ መካከል ያለው ውዝግብ እንዳይነሳ ለማድረግ ነው ብሏል ከጥር ወር ጀምሮ ኢትዮጵያ ከሶማሊያ ተገንጥላ ነጻ መሆን ካጎጀችውና በውጭ ሀገራት እውቅና ካላገኘችው ከሶማይላንድ ጋር የባህር ብር መግባቢያ ስምምነት ከተፈራረመች በኋላ አዲስ አበባና ሞቃዲሾ አለመግባባት ውስጥ ቆይቷል ብሏል ኬንያ ሁለቱንም ሀገራት ለማስታረቅ እየሞከረች ነው የሚለው የኢስት አፍሪካን ዘገባ ነገር ግን ኢትዮጵያ የመግባቢያ ሰነዱን ውድቅ እስከምታደርግ ድረስ ሶማሊያ ምንም አይነት ውይይት ለማድረግ ፍቃድ ፈቃደኛ አልሆነችም ተብሏል ኢትዮጵያ ግን ስምምነቱ የንግድ ጉዳይ እንጂ የሶማሊያ ግዛት ለመጠቅለል ያለመ እንዳልሆነ በተደጋጋሚ ገልጽ አለች ነው ያለው ሐሙስ ምሽት ሁለቱ መሪዎች ከኬንያ የወጡት አሁን ከአሁን በኋላ በአደባባይ የቃላትን ትርክ ማድረግ እንደሌለባቸው የጋራ መግባባት ላይ ተደርሶ ነው ተብሏል በአደባባይ ያለማቋረጥ እርስ በርስ በመተቸት የሚደመጡ ውጥረቶችን ማስወገድ አስፈላጊ ነው ሲሉ የዲፕሎማቲክ ምንጮቹ ተናግረዋል በቅርብ ጊዜ ውስጥ ንግግር ማድረግ እንዲቻል ስምምነት ላይ በመደረሱ በቀጣይ ስብሰባዎች እንደሚቀጥሉ ተገልጿል ፕሬዚዳንቱ ሊያምርቶ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ባሳለፍነው ሳምንት በተገናኙበት ወቅት ጉዳዩ ለመፍታት ያላቸውን ፍላጎት በግልጽ አሳይተዋል ተብሏል ለአፍሪካ ቀንድ ወሳኝ የተባለውን ለቀጠናው ሀገር አሉ አላዊነትና የግዛት ወሰን መከበር መስማማታቸውም ተነግረዋል በናይሮቢ የተገናኙት ሁለቱ መሪዎች የሀገሩትን ሰላም መረጋጋት ለማስጠበቅ ቃል ገብተዋል ለኢኮኖሚ እድገትና ልማት አስፈላጊ በሆኑ ጉዳዮች ላይ ተነጋግረዋል ሲል የኬንያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ጠቅሷል የሀገር አላዊነትና የግዛት አንድነት ለማክበርና ለማስከበር እንዲሁም በአፍሪካ ሀገራት የውስጥ የፖለቲካ ሂደት ውስጥ በውጫዊ ጥቅም የሚደረጉ አቃ ገብነቶችን ለመቃወም ያላቸውን ቁርጠኝነት አረጋግጠዋል ብለዋል ፕሬዚዳንቱ ሊያም ርቶ የሶማሊያ ግዛት አንድነት መከበር ቢያስደስታቸውም ነገር ግን ኬንያ ለኢትዮጵያ ወደ አቅርቦትና የባህር መዳረሻ ፍላጎትም ይገባታል ብላ ታምናለች ነው የሚለት ኢትዮጵያ ለሶማሊያ መረጋጋት ከፍተኛ መስዋዕትነት የከፍለች መሆኑ ስለማይዘነጋ ወታደሮቿን በማስማራትና በድንበር ደህንነት ላይ ትብብር በማድረግ ያበረከተችው አስተዋጽኦ ቀላል ባለመሆነው ሶማሊያን ለመገንጠል እንደማትሞክር የዲፕሎማቲክ ምንጮች ተጠቅመዋል ሶማሊያ በውስጥ ጉዳዮቿ በግዛት አንድነት ላይ ጣልቃ ይገባሉ በሚል ኢትዮጵያና ኬንያን በተደጋጋሚ ተቸቻለች ሶማሊያ ኬንያ ላይ ክስ መስርታ ባለም አቀፍ ፍርድ ቤት አሸንፋ የባህር ድንበሯን ያስከበረች ሀገር ናት ሆኖም ሶማሊያ ወደ ምስራቅ አፍሪካ የኢኮኖሚ ማህበረሰብ እንድትገባ ደግሞ ኬንያ የወሰደችው እርምጃ ቀላል አልነበረም የ አስራ9ጠኝ9ጠናሰባት አመተ ምት የጋራ መኖሪያ ቤት ቆጣቢዎች ባለፈው አመት በወጣው የ አስራአተኛ ዙር ጋራ መኖሪያ ቤት እጣ ሙሉ በ ሙሉ ተካትተዋል ቢባልም ከ ስምንት ሺ በላይ ቆጣቢዎች እስካሁን ድረስ ቤት እንዳልደረሳቸው ገለጹ ቅሬታ አቅራቢዎቹ ለኢትዮጵያ ቤቶች ኮርፖሬሽን ቅሬታቸውን ቢያቀርቡም ቤት የለንም እየተባለ ነው ሲሉ ለናው ቴሌቪዥን ባቀረቡት ቅሬታ ተናግረዋል ባለበት ሁኔታ ኮርፖሬሽኑ ቤቶችን ገንብቶ ለጨረታ ማቅረቡ ተገቢነት የሌለውና ፍትዊነት የጎደለው ተግባር ነው ሲሉም ሞቅሰዋል ተጨማር አያለን በኢትዮጵያ በ1997 ዓ ም በዝቅተኛ የኑሮ ደረጃ ውስጥ ያሉ ዜጎችን ለመደጎም ና የቤት ባለቤት ለማድረግ የጋራ መኖሪያ ቤት ግንባታ መጀመሩ ይታወሳል በዚህ መሰረት ቤት ፈላጊ ዜጎች ሀያ በመቶ ክፍያ የሚሸፍኑ ሲሆን ቀሪው በመንግስት እንዲሸፈን መመሪያ ወቶ ወደ ግንባታ ከተገባ 20 አመታት ተቆጥረዋል በዚህም ባለፉት 20 አመታት በ14 ዙሮች በሺዎች የሚቆጠሩ የጋራ መኖሪያ ቤቶች ለነዋሪዎች ተላለፉ ቢሆንም በርካታ ቅሬታዎች ሲነሱ እንደነበር ይታወቃል ለአብነትም የወቅቱ ከንቲባ ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ በነበሩበት ወቅት ማለትም 14ተኛው ዙር የእጣ ወጣት መውጣቱ በፊት በአዲስ አበባ ሜትሮፖሊታን ዩኒቨርሲቲ ባስጠኑት ጥናት 75 በመቶ የጋራ መኖሪያ ቤቶች በህገወጥ መንገድ ለነዋሪዎች የተላለፉ መሆናቸውን ተናግረው ነበር ከእነዚህም ውስጥ 21695 ቤቶች ማስለቀቃቸውንና ቤቶቹም ለ1997 ዓ ም ተመዝጋቢዎች እንደሚሰጡ በአንድ ወቅት ተናግረው ነበር ነገር ግን የተባለው ሌላ የሆነው ሌላ መሆኑን ቅሬታቸውን ለናሁ ቴሌቪዥን ያቀረቡ የ1997 አመተ ምረት የጋራ መኖሪያ ቤት ተመዝጋቢዎች ነው የሚገልጹት ባለፈው አመት ለመጨረሻ ጊዜ በከንቴ ባዳነች አቤቤ በቴክኖሎጂ ታግዞ የወጣው 14 ኛው ዙር የጋራ መኖሪያ ቤት እጣ ለ1997 አመተ ምረት ተመዝጋቢዎች ቅድሚያ እንደሚሰጥ ከንቴ በወቅቱ መናገራቸው ይታወሳል ነገር ግን ከ8000 በላይ የ1997 አመተ ምረት ብቁ ንቁ የጋራ መኖሪያ ቤት ተመዝጋቢዎች ላለፉት 20 ዓመታት በተከናወኑት በእነዚህ 14 ዙሮች ውስጥ ቤት ማግኘት እንዳልቻሉ ቅሬታቸውን ለጣቢያችን አሰምተዋል እንግዲህ ይህንን ስል ያው ፍትህ የተጓደለብን ዜጎች ነን እኛ ቀላል አይደለም ቁጥራችንም ወደ 8000 ይደርሳል በተለያየ ጊዜ ሪፖርት በተደረገው ከሚመለከቱ አካል በተደረገው ሪፖርት መሰረት 8000 የምንደርስ እንደውም ከዛ በላይ ይመስለኛል እንደውም አንድ ቦታ ያነበብኩ ይመስለኛል ሪፖርቱን 8448 አካባቢ የምንሆን ዜጎች ነን እንግዲህ የ1997 ተመዝጋቢዎች ሆነን በጣሳይ ደርሰን የቆየው በ14ተኛው ዙር የጣወጣ ስነ ስርአት ላይ የአዲስ አበባ ከተማ ከንቲባ ከዚህ በኋላ የ1997 ተመዝጋቢዎች የሉም ያሉ ቢሆንም ቅሬታ አቅራቢዎቹ ግን አለን በብዙ ይላሉ በዚህም ቅሬታ አቅራቢዎቹ በያዙት የሰነድ ማስረጃ እስካለፈው አመት የካቲት ወር ድረስ 959 ተመዝጋቢዎች 145 ሚሊዮን ብር ቆጥበዋል ሆኖም ተመዝጋቢዎቹ ፍትህን ፍለጋ ቅሬታ ለማቅረብ ወደ አዲስ አበባ ቤቶች ልማትና የኢትዮጵያ ቤቶች ኮርፖሬሽን እንዲሁም ወደ አዲስ አበባ ከተማ አስተዳደር በሚሄዱበት ወቅት በእናንተ ገንዘብ አይደለም ቤት የምንገነባው የሚል ተገቢ ያልሆነ ምላሽ እንደተሰጣቸው ነግረውናል እዚህ ነው ሰነድ ላይ 959 የ1997 መዝጋቢዎችን ማስረጃ ወስደናል እዚህ ማስረጃ ላይ ሁሉም ዲቴይል አለ የቆጠቡት የቁጠባ መጠን ስልካቸው አካውንታቸው ስማቸው የተመዘገቡበት የቤት አይነት ሁሉ አለ የነዚህን ሰዎች ብቻ እንኳን ብንደምረው ብናሰራው 145 ሚሊዮን ብር ቆጥበናል ይህም ሆኖ ሄደን ስናነጋገር ሀላፊዎችን በእናንተ ብር አደለም እየተሰራ ያለው ይሉናል ድሮም እኮ የእኛ ብር 20 ነው የሚሸፍነው መንግስት 8 ፐርሰንቱን አውጥቶ ቤት ሊሰራልን ድሮም ቢሆን ፖሊሲ ነድፎ እየተንቀሳቀሰ የነበረው በመንግስት በጀት ነው የሚሰራው በመንግስት መጀት መሆኑን መቻጣ ነው መስራትም ደግሞ ግዴታው ነው አንድ መንግስት የዜጎችን መሰረታዊ ፍላጎት ማሟላት ግዴታው ነው መንግስት ስለዚህ ቅሬታችንን ይሄ አባብሶብናል አለን ከብቁንቁ በላይ የሆንን ስምንት ሺህ ቆጣቢዎች አሁንም አለን ይህንንም ለማስቆምና ታገቢውን ምላሽ ለማግኘት ለኢትዮጵያን ባጠባቂ ተቋም ቅሬታ አቅርበው ምላሽ በመጠባበቅ ላይ መሆናቸውንም ቅሬታ አቅራቢዎቹ ጠቁመዋል እንዲሁም በተደጋጋሚ ለኢትዮጵያ ቤቶች ኮርፖሬሽን ቅሬታችን ብናቀርብን ቤት የለንም እየተባልን ነውም ብለዋል እንዲሁም በተደጋጋሚ ለኢትዮጵያ ቤቶች ኮርፖሬሽን ቅሬታችን ብናቀርብም ቤት የለንም እየተባልን ነውም ብለዋል ይህን እያለ ያለው የኢትዮጵያ ቤቶች ኮርፖሬሽን ቤቶችን ገንብቶ ጨረታ እያቀረበ መሆኑ ግን ተገቢነት የሌለውና ፍትሐዊነት የጎደለ ነው ሲሉ ወቅሰዋል እንዲሁም ከተማ አስተዳደሩ ለልማት ተነሾች የሚሰጠው ምትክ የጋራ ሰላም መኖሪያ ቤት ቤት የማግኘት እድላችን እያጠበበ ነው ሲሉም ገልጸዋል ጫራታ የተባለ የሚወጡ እንትኖች እኛን ያማከለ አይደለም ለልማት ተነሽ እየተባለ የልማት ተነሽ መቼ ነው የሚቆመው እድላችን እያጠበበብን ያለ የልማት ተነሽ ነው ቤቶች ልማት ከዲዛና ቁጥጥር ባለስልጣን ጋር በሆኑ አዋጪ ነ በሌሎች ኮስት የምንመያዝ በሆኑ ቤቶች ቤቶች ይገነባሉ አሁንም ወደፊትም የተያዘው እደመንግስት የምተያዘው በእንደዚህ ሁኔታ ቤቶች ኮስት ሊ በሆነ መንገድ እንዲሰሩ ነው ቤቶች የተያዙት ሞዳሊቲ ስለዚህ ያ የተገነቡት ቤቶች ለእኛ ሊሰጠን ይገባል እንጂ ጨረታ ሊወጡ አይገባም በምንም ሞራል አንድ አመት ሙሉ አንድ አመት ሙሉ እስከ ትናንትና ድረስ እየተመላለስን ቤቶች ኤጀንሲ ከተማ አስተዳደር ከንቲባችን ለማግኘት እንሞክራለን ሁልጊዜ ስንሄድ እናቶ ሽመልስ እናቶ ቶማስ ቤት የለንም ነው ያሉን ቃል በቃል ቤት የለንም አሁን ግን ለልማት ተነሽ ሲሆን ምን ትፈልጋላችሁ ኮንዲሚኒየም ከፈለጋችው ኮንዲሚኒየም ይሰጥ እኛ ስንጠይቅ ነው እንዲህ ቤት የሌለው መብታችንን ስንጠይቅ እኛ ቤት የለም ላለፉት ሀያና ሰላሳ አመታት በኪራይ ቤት ማሳለፋቸውን የሚገልጹት ቅሬታ አቅራቢዎቹ በዚህም ማህበራዊ ኢኮኖሚያዊ ና ስነ ልቦናዊ ጫና ውስጥ መውደቃቸውን በምሬት ተናግረዋል በመሆኑም የዜጎችን መሰረታዊ ፍላጎት የማሟላት ሀላፊነት ያለበት መንግስት ለቤት ጥያቄያችን ፍትህ ያስፍንልን ሲሉ ተማጽነዋል ማህበራዊ ጉዳዮችን ኮ ራሳችን እኮ መኖር አልቻልንም ለምን አንድ አመት አንዱ ቤት ነን አንዱ አመት አንዱ ቤት እድር ማስገባት አንችልም ማህበራዊ ነገር መድረግ አንችልም ከምን ቤት የተነሳ ማለት ነው ሰው እንኳ አያውቀንም ብንሞት እንኳ ቀባሪ አናገኝም እድር የለንም ማህበራዊ ነገር ኮንታክት የምናደርጋቸው ነገር የለንም እና መንግስት ይሄንን በአፋጣኝ አብዛኛው ነገር እሳቸው ስለተናገሩት ነው ተጨማሪ ነገር መናገር ስላልፈልኩ ነው እና መንግስት ልባት ይስጠን ነው ኪራይ ቤት ታውቃላችሁ በአሁኑ ሰዓት ስንት እንደደረሰ ምንም ልጆቻችንም ማስተማርም አልቻልንም ኑሮ ተወዷል በኪራይ ቤት ይህን ቤት ጥበቃ ብዙ ነገሮች አምልጠውናል መንግስትን አምነን ህጋዊ ቆጣቢ ሆነን ብዙ ነገሮች ወደኋላ ሄደናል እድሜያችንን ሞራላችንን ብዙ ነገር ነው ያጣ ነው እኛ መኖሪያ ቤት የቅንጦት አይደለም መኖሪያ ቤት መሰረታዊ ፍላጎት ነው ስለዚህ ቤታችንን እንዲሰጠን ለመጠየቅ ነው እናንተ በኩል ጊዜ የመጣ ነው ማለት ነው ከቤቶቹና ቴሌቪዥን ለቀረበው ቅሬታ ምላሽ ለማግኘት የኢትዮጵያ ቤቶች ኮርፖሬሽን ለማናገር ያደረገው ተደጋጋሚ ሙከራ ሳይሳካለት በመቅረቱ ምላሻቸውን ማካተት አልቻልንም ይሁን እንጂ ተቋሙ ለቀረበበት ቅሬታ ምላሽ ለመስጠት ፈቃደኛ ሆኖ ሲገኝ ሀሳቡን የምናስተናግድ መሆኑን ከወዲሁን ገልጻለን የሳይበር ሳይኩሪቲ ና ዲጂታላይዜሽን ኮንፈረንስ በዛሬ ዕለት እንደሚካሄድ ተገልጿል። የኢንፎርሜሽን ደህንነት አስተዳደር በሰው ና በ በቴክኖሎጂ ላይ ያለውን ጥገኝነት በሳይበር ደህንነት የሀገር አይነት ማረጋገጥ ዋነኛ አላማ መሆኑን አስታውቋል። የኮንፈረንሱ ዋነኛ አላማ ይሄው መሆኑን ተመልክቷል ብርሀን ሸቴ ተጨማሪ ያለው። ተመልካቾቻችን አሁን የምንገኘው በኢንፎርሜሽን ደህነት አስተዳደር መስሪያ ቤት ነው እዚህ የተገኘነበት ዋነኛ አለማ ደግሞ ነገ የሚካሄደውን የሳይበር ደህንነት ና ዲጂታላይዜሽንን ኮንፈረንስን በተመለከተ የተደረገውን ገለጻ ለመከታተል ነው በነገ ውለት እንግዲህ የሳይበር ደህንነት ና ዲጂታላይዜሽን በሚል የኢንፎርሜሽን መረብ ደህንነት አስተዳደር ከኢትዮጵያ የሳይበር ደህንነት ማህበር ጋር በጋራ በመሆን ያዘጋጀው መድረክ አለ በዚህ መድረክ ላይ እንግዲህ የሚከናወኑ ተግባራትን በተመለከተ መግለጫ የሰጡት የኢትዮጵያ ሳይበር ደህንነት ማህበር ፕሬዚዳንት የሆኑት ዶክተር ብርሃኑ በየነ እንደተናገሩት ከሆነ ለት በሚካሄደው ኮንፈረንስ በተለይ ደግሞ አበይት በተባሉ ቴክኖሎጂ ያመጣቸው ችግሮች ላይ ውይይት ለማድረግ ነው የታሰበው ብለዋል በዚህም እንግዲህ በተለይ ደግሞ አሁን ላይ ቴክኖሎጂ የራሱ የሆነ ጥሩ ነገሮች ይዞ እንደመጣ ሁሉ የተለያዩ ተግዳሮቶች ይዞ መጥተዋል ተግዳሮቶቹ ደግሞ የሚገናኙት በቀጥታ ከሳይበር ደህንነት ጋር በተያያዝ ነው እሱ ላይ በሰፊው እንደሚመከር ተናግረዋል የፖሊሲ ውይይት እና የተለያዩ ፕሮጀክቶች የሚፋ እንደሚደረጉ ነው ፕሬዚዳንቱ ዶክተር ብርሃኑ የተናገሩት በነገ ውለት የሚካሄደው የሳይበር ሰኩሪቲ እና የዲጂታል ትራንስፎርሜሽን ኮንፈረንስ ኢንተርናሽናል ኮንፈረንስ ሃይብሪድ ፌስ ቱ ፌስ እና የሚሰጥ ነው ይሄ ኮንፈረንስ ዋናው አላማው ዘመናችን የዲጂታል ትራንስፎርሜሽን የሽግግር ዘመን በሰፊው ድሎችን እና በአንጻሩ ደግሞ የተግዳሮቶችን ይዞ የመጣ ስለሆነ ይህንን ተግዳሮትን በተመለከተ ዋነኛውና አንዱ የሳይበር ደህንነት በተለይ ደግሞ ስጋቶች ስጋቶችና ጥቃቶችን በተመለከተ የሚደረገው ኮንፈረንስ በኢንሳና በሚንትም ጭምር በሌሎች አጋዥ ስፖንሰር ድርጅቶች በኩል የተዘጋጀ ነው የኢትዮጵያ ሳይበር ደህንነት ማህበር ፕሬዚዳንት የሆኑ ዶክተር ብርሃኑ አክለውም በዚህ በነገውለት በሚካሄደው ኮንፈረንስ ላይ የተለያዩ ጥናታዊ ጽሁፎች ይቀርባሉ ብለዋል የተለያዩ ባለሙያዎችም ተገኝተው በጉዳይ ዙሪያ ምክክር እንደሚያደርጉ ነው የገለጹት ይህ ኮንፈረንስ ከተጀመረ አንድ ዓመት አስቆጥረዋል በየአመቱ ወደፊት እንደሚካሄድም ነው ዶክተር ብርሃኑ የተናገሩት ፖሊሲ ዲያሎግ የሚደረግበት የፕሮጀክት ፕላኖች የሚነደፉበትና ወደፊትም ሪሰርችን በተመለከተ ከአካዳሚያ ጋር በመተባበር የሚደረግበት ነው የኮንፈረንሱ ፕላን ከተደረገ አንድ አመት አካባቢ ሆኗል ከኢንሳ ጋር የኛ ማህበር የኢትዮጵያ ሳይበር ሴኩሪቲ አሶሴሽን ፕሮፌሽናል አሶሴሽን የመጀመሪያ የመግባቢያ ሰነድ ሲፈርም ቅድ የተደረገው አንድ ኢንተርናሽናል ኮንፈረንስ ለማዘጋጀት ነው ይህን ኮንፈረንስ በጋራ አዘጋጅተናል የኮንፈረንሱ አራት ክፍሎች ይኖሩታል የመጀመሪያው የመክፈቻ ንግግር የሚደረግበት ይሆናል ከዚያ ቀጥሎ የኪኖት ስፒች የሚደረግበት ነው የፓናል ዲስከሽን አሉ ሁለት የፓናል ዲስከሽን በተመሳሳይ መልኩ መግለጫው ላይ ማብራሪያ የሰጡት በኢንፎርሜሽን መረብ ደህንነት አስተዳደር የኢንፎርሜሽን ኢንሹራንስ ዘርፍ ምክትል ዳይሬክተር ተወካይ የሆኑት አቶ ሀኒ ባለማ ናቸው እሳቸው እንግዲህ መሰል የኮንፈረንስ መድረኮች የዚህ የአስተዳደር ዋና አላማ እንደሆን ተናግረዋል በተለይ ደግሞ በሰው ኃይልም ሆነ በቴክኖሎጂ ከሌሎች አካላት ጥገኛ ላለመሆን ጥገኝነት የመቀነስ አካሄዳለ ይህን ማድረግ ደግሞ ዋና አላማው ነው ብለዋል በተለይ ደግሞ በአንዲት ሀገር ሉዓላዊነት ማስከበር ሂደት ላይ የሳይበር ደህንነትን ማስጠበቅና ማስከበር ትልቅ ነገር እንደሆነ አንስተዋል በመሆኑም የኢንፎርሜሽን መረብ ደህንነት አስተዳደር በተከታይም የሀገሪቱ ሉዓላዊነት ማስከበር የሚችሉ ከቴክኖሎጂ ጋር ተያይዘው የሚመጡ ተግዳሮቶች ላይ በመስራት የራሱን አበርክቶ ለማድረግ አበክሮ እየሰራ እንደሆነ ነው የተናገሩት ታቶ እንደ እንደንትን የምንወስደው እንደ ግብአት የምንወስደው ወይም ሊሰራበት ይገባል ብለን የምናስበው የመጀመሪያው ነገር የሳይበር ደህንነትን በተመለከተ ለዋላዊነትን እንዴት እናስጠብቃለን ሲባል ጥገኝነትን መቀነስ ይሆናል ጥገኝነት የምንቀንስባቸው የእውቀት የቴክኖሎጂ እንደዚሁም ከሰው ኃይል ጋር የተያዙ መሰረተ ልማት ና የመሳሰሉትን ላይ ጥገኝነትን መቀነስ ይኖርብናል ለዚህ ደግሞ መነሻ የሚሆኑ እውቀት አቅም መፍጠር የምንችለው ወደ ምርምርና ጥናት መውረድ ስንችል ነው ስለዚህ የእውቀትና ቴክኖሎጂ ባለቤትነትን አረጋግጠን ነው እዛ ምን ደርሰው ካልን መሰል ኮንፈረንሶችን ወይም ደግሞ መሰል እንቅስቃሴዎችን መደገፍና ማገዝ ያስፈልጋል ስለዚህ እዚህ ላይ የሚሳተፉ ባልደርሻ አካላት እርስ በርስ የሚገናኙበት ሀሳብ የሚለዋወጡበት መድረክ መፍጠር ግድ ይላል ማለት ነው አንድ ሚሊዮን ለሚሆኑ እድሜያቸው ከ14 አመት በታች የሆኑ ሴቶችን ተደራሽ የሚያደርግ የማህፀንበር ካንሰር ክትባት ዘመቻ ተጀመረ የማህፀንበር ካንሰር በሀገር ደረጃ ከጡት ካንሰር በመቀጠል የብርካታ ሴቶችን ህይወት የሚቀጥብ ሲሆን ክትባቱ ሴት ልጆችን ወደፊት ሊገጥማቸው የሚችለውን የማህፀንበር ካንሰር በሽታ ለመቀነስ ያለመመሆኑ ተጠቁሟል የክትባት ዘመቻው ከካት 25 ቀን አንስቶ እስከ የካት 29 ቀን 2016 ዓ ም ድረስ የሚቆይ መሆኑን ነው የጤና ሚኒስቴር ያስታወቀው ወንጌል ፈቀደ ተጨማሪ አላት የማህፀን በር ካንሰር በሀገር አቀፍ ደረጃ ከጡት ካንሰር ቀጥሎ በርካታ ሴቶችን ለህልፈት የሚዳርግ መሆኑን የጤና ሚኒስትር መረጃ ያመለክታል። ይህንን ተከትሎም ከየካቲት 25 ቀን እስከ የካቲት 29 ቀን 2016 ዓ ም ድረስ የሚቆይ የማህፀን በር ካንሰር የክትባት ዘመቻ ተጀምሯል ክትባቱ በመላው ሀገሪቱ እንደሚካሄድና ሴት ልጆች ወደፊት ሊገጥማቸው የሚችለው የማህፀን በር ካንሰር በሽታ ለመቀነስ የታለመ መሆኑን ጤና ሚኒስትር አስታውቋል በዚህም ዘመቻ 1.5 ሚሊዮን የሚሆኑ ከ14 አመት በታች ሴቶች ክትባቱ ተደራሽ እንደሚሆን የጤና ሚኒስትሯ ዶክተር መቅደስ ዳባ አስታውቋል የማሐፀን በር ካንሰር በሀገር አቀፍ ደረጃ ከጡት ካንሰር በመቀጠል ለበርካታ ሴቶች ህመምና ሞት ምክንያት መሆኑን የጠቆሙት ሚኒስትሯ በሽታው በሀገራችን በአመት ውስጥ ከ7400 በላይ ሴቶችን እንደሚያጠቃ አክለዋል በተጨማሪም ከ5300 በላይ የሚሆኑ ሴቶች ህይወታቸውን እንደሚያጡ ዶክተር መቅደስ ጣባ ተናግረዋል የበሽታ በሀገራችን እንግዲህ በአመት ውስጥ ከ745 በላይ የሚሆኑ ሴቶችን ሲያጠቃ በቁጥር ደረጃ ስንመለከተው ከ5338 በላይ የሆኑ ደግሞ ውዴታቸውን እንዲያጡ ያደርጋል የተጀመረው የማህፀን በር ካንሰር ክትባት ዘመቻ በጦርነትና በተፈጥሯዊ አደጋዎች ጉዳት ያስተናገዱ አካባቢዎችን ተደራሽ ለማድረግ የጤና ተቋማትን በማሳተፍ ጊዜያዊ የሆነ የክትባት መስጫ ጣቢያዎችን በማዘጋጀት ከክልል መንግስታትና መንግስታዊ ካልሆኑ ድርጅቶች ጋር በመሆን የተቀናጀ ስራ ለመስራት ዝግጅት መጠናቀቁን ሐላፊው አመላክቷል በአለም አቀፍ ደረጃ ክትባቱ ከ ዓመት አመት የእድሜ ክልል ጀምሮ የሚሰጥ መሆኑን አንስተው በኢትዮጵያ በሽታውን ከመግታት አንጻር ታይቶ በ14 የእድሜ ክልል ላሉ ህጻናት ብቻ እንደሚሰጥና ወደፊት ሁሉንም ሴቶች ተደራሽ ለማድረግ በርካታ ስራዎች እየተ ሰሩ መሆኑን ተናግረዋል አክለውም የማህፀን በር ካንሰር ተላላፊ ከሚባሉ በሽታዎች እንደሚመደብና በክትባት መከላከልና መክታት የሚቻል መሆኑንም ገልጸዋል ሌሎች ሀገሮች የሚሰጡበትን ስንመለከት ከዘጠኝ ዓመት ጀምሮ ዝቅ ብሎ ሁላ የሚጀመርበት ሁኔታ አለ ነገር ግን ተደራሽነትን አማከለ አገልግሎት መስጠት እንድንችል ቢያንስ አሁን ባለን እጃችን ላይ ባለው ክትባቶች 14 አመት ላይ ሞላቸውን ብቻ ታርጌት አድርገን እንይዛለን ነገር ግን እንደ ተነሳሽነት በተለይ ደግሞ መከላከልን ያተኮረ አገልግሎት መስጠት አለብን ብለን ስለምናምን ዝቅ ብለን ብዙ ሴቶች ልጆች ወደ ሎሊድ ወይም ደግሞ ለሌሎች ነገሮች ከመተላለፋቸው በፊት ቅድሚያ መከላከል ላይ ማተኮር ካለብን የእድሜ ገደቡ ወይም ደግሞ የእድሜ መስጫ ክልሉ ከየት ይጀምር ሲባል ብዙ ጊዜ ከዘጠኝ ዓመት ነው የሚጀመረው ከዚህም ጋር ተያይዞ ከዚህ ቀደም በአመት ሁለት ጊዜ ሲሰጥ የቆየው ክትባት ወደ አንድ ጊዜ በማምጣት ከ1300 በላይ በሚሆኑ ተቋማት ላይ በይፋ መሰጠት መጀመሩን አመላክተዋል በመጨረሻም ይህም በሽታ ለመክታት ኃላፊነት የተጣለባቸው የሃይማኖት አባቶች የሀገር ሽማግሌዎች መምህራን እንዲሁም ወላጆች ለማህበረሰባቸው ግንዛቤን በመስጠት እንዲሁም ልጆቻቸውን በማስከተብ ሀላፊነታቸውን እንዲወጡ የጤና ሚኒስትሯ ዶክተር መቅደስ ጥሪያቸውን አቅርበዋል በተለይም ደግሞ በሃይማኖት አባቶች የጎሳ መሪዎች የአካባቢ ሽማግሌዎች የማህበረሰቡ ደግሞ በአካባቢ ያሉ ማህበረሰብ የተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት በዚህም ደግሞ በተለይ የክትባቱ ቁልፍ አጋር የሆኑት መምህራኖች ትምህርት ቤት ውስጥ ያሉ ማህበረሰቦች በሙሉ እንደተለመደ ድጋፍና ትብብራችሁ እንዲደረግ በዚሁ አጋጣሚ ጥሬን አቀርባለሁ ተመልካቾቻችን ማለዳችሁን ከማለዳችን ጋር ስላደረጋችሁ ከልብ የ ሀገር ውስጥ መረጃዎቻችን እዚ ጋር ገታ እናደርግና ወደ ባህር ማዶ መረጃዎች ላሳልፋችሁ አንኳር ባህር ማዶ መረጃዎች እናገኛለን ባልደረባችን ብርሃን ሸቴ ይነግረናል በናይጄሪያ የምግብ ጥሬ እቃዎች የስርቆት መበራከቱን ተከትሎ የሀገሪቱ መንግስት የጸታ ኃይሎች ማሰማራቱን አስታወቅ ከዜጎች አቅም በላይ በአሳሳቢ ሁኔታ የናር የመጣ ኢኮኖሚ ቀውስ የሀገሪቱን ዜጋዎች የምግብ ግባት ጥሪቃዎችን እንዲሰርቁ ማስገደዱን ተዘግቧል በናይጄሪያ የስርቆት ወንጀል ተባብሶ መቀጠውን ተከትሎ የሀገሪቱ መንግስት በከፍተኛ ሁኔታ የጸታ አስታውቋል በሀገሪቱ የምግብ ጥሪቃዎችን ስርቆት ጨምሮ ሌሎች ተመሳሳይ ወንጀሎች በከፍተኛ ሁኔታ መበራከታቸው አሳሳቢ መሆኑን የሀገሪቱ ባለስልጣናት አስታውቋል የሀገሪቱ ዜጋዎች ባቸው የምግብ ጥሬ እቃዎችን መግዛት በተቸገሩበት በዚህ ወቅት በምግብ ማከማቻ መጋዘኖች ላይ ዘረፋዎች ተባብሰው መቀጠላቸው ታውቋል በዚህ ምክንያት የሀገሪቱ ብሔራዊ የድንገተኛ አደጋ አስተዳደር ኤጀንሲ በሀገር አቀፍ ደረጃ በቢሮዎችና ና በመጋዘኖቻቸው ላይ የሚደርሰው ማንኛውንም ስርቀውን ለመከላከል የጸጣ ጥበቃ የጨመረ መሆን የዘገበው ቢቢሲ ነው ሱዳን የአፍሪካ ህብረትን ሽምግልና ከመቀብሏ በፊት ወደ ህብረቱ አባልነት መመለስ እንደምትፈልግ አስታወቀች የሱዳን ወታደራዊ መሪ አብደልፈታል ቡርሃን እንዳሉ ሱዳን የአፍሪካ ህብረትን ግጭት ለማስቆም ያቀረበውን ሀሳብ የምትቀበለው ወደ አህጉራዊ ህብረት ሙሉ አባልነቷ ከተመለሰች ብቻ ነው ብለዋል የአፍሪካ ህብረት ሱዳን በጥቅምት 25 ቀን 21 ወታደራዊ ስልጣን ከተቆጣጠር በኋላ አግዷታል ጀኔራል ቡርሃን በቅርቡ የተቋቋመው የአፍሪካ ህብረት ከፍተኛ ደረጃ ቡድን በሱዳን ውስጥ በመሐመድ ኢብን ቻማስ የመራውን ግጭት አፈታት ላይ ያተኮረ ቡድን አባላትን እሁለት አነጋግሯል ተገልጿል ሶስት አባላት ያሉት የፓናል ቡድኖ በጥሮ ወር በአፍሪካ ህብረት ኮሚሽን የተቋቋመ ውይይቱ ለማመቻቸት ህገ መንግስታዊ ስርዓቱን ወደ የነበረብን ለመመለስ ከሱዳን ባለደሻ አካላት ና ከአለም አቀፍ ማህበረሰብ ጋር በመተባበር ዘላቂ ሰላም ለማምጣት በጋራ መስራት ነው በገዥ ደቡብ ሱዳን ሉአላዊ ምክር ቤት የፌስቡክ ገጽ ላይ የወጣው መግለጫ ጀኔራል ቡርሃን ሱዳን በአፍሪካ ህብረት ላይ ያላትን እምነትና ጦርነቱ ለማስቆም ሊሰጡ የሚችሉ መፍትሄዎች የምትቀብለው ሀገሪቱ ሙሉ አባልነቱን ካገኘች እና ድርጅትም እንደዚያ የሚመለከተው ከሆነ ነው ብለዋል መግለጫው አክሎም ኢብን ቻምባስ የአፍሪ የአፍሪካ ህብረት ግጭቱ ለማስቆምና የሱዳን መረጋጋት ወደነበረበት ለመመለስ ያለውን ቁርጠኝነት በድጋሚ ገልጸዋል ሩሲያም በዩክሬን ጦርነት ምክንያት 355 ሺ ወታደሮቿ ማጣቷን ብሪታንያ አስታወቀች ለቀናት ልዩ ዘመቻ ለማድረግ በሚል የተጀመረው የሩሲያና የዩክሬን ጦርነት ሁለት ዓመታትን ያለፈው ሲሆን ጦርነቱ አሁንም እንዳይቀጥለ ይገኛል የብሪታንያ መከላከያ ሚኒስቴር ባወጣው መረጃ መሰረት ሩሲያ 355 ሺ ወታደሮቿ ሙትና ቁስለኞች ሆኗል ብሏል እንደ ሚኒስቴሩ መረጃ ከሆነ ሩሲያ በየለቱ 983 ወታደሮቿ ሙትና ቁስለኛ እየሆኑባት ነው ብሏል በያዝኖ ዓመት የካቲት ወር ከገባ በኋላ ደግሞ የሚገደውና የሚቆስዱ የሩሲያ ወታደሮች ቁጥር ጨምሯል ተብሏል እስካሁን ሩሲያ ዩክሬን ምን ያህል ወታደሮቻቸው እንዳጡ በይፋ ሪፖርት ያልወጣ ሲሆን ብሪታንያ የአሁኑ መረጃ እንዴት እንዳስላቸው ከመናገር ተቆጥባለ ሲል ኒሮኒውስ ዘግቧል በያዝነው የካቲት ወር ላይ የሩሲያ ጦር አብዲቭካ የተባለችውን ቦታ ከዩክሬን የተረከበ ሲሆን ተጨማሪ ቦታዎችን በመቆጣጠር ላይ እንደሚገኝ ሲገለጽ ዩክሬን በበኩሏ ከአካባቢዎች ማፈግፈጓን አስታውቃለች ፕሬዚዳንት ቮለድሚር ዘለንስኪ ከቅናት በፊት 31 የዩክሬን ወታደሮች መገደ እንዲገድላቸው ይፋ ያደረጉ ሲሆን ወታደሮቻቸውን ለከፈሉት መስዋዕትነት አመስግነዋል ፕሬዚዳንቱ አክለውን በጦርነቱ የቆሰሉ የሞቱና የጠፉ ወታደሮችን ጠቅላላ ድምር ጦርነቱ ሲቆም ለህዝብ ይፋ እንደሚያደርጉ ተናግረዋል ሩሲያ በበኩሏ እስካሁን ስድስት ሺ ወታደሮች እንደተገደሉባት ይፋ ያደረገ ሲሆን ስለ ሌሎች መረጃዎች እስካሁን ይፋ አላደረገችም እዚሁ የባህር ማዶ መረጃ ላይ ቆይና በትንታኔ ወደ እንመለከተው እናልፋለን በሀገሪቱ የተባባሰ ውን የሽብር ቡድኖች ጥቃት ተከትሎ የሀይቲ መንግስት የአስቸኳይ ጊዜ አዋጅ ማወጅን አስታወቀ የታጠቁ ቡድኖች በሰነ ወታደራዊ ጥቃት 12 የምድሮች ሰላማዊ ሰዎች ሲገደሉ ሺ የሚደርሱ ታራሚዎች ከእስር ቤት ማምነጣቸውም ተሰምተዋል ከቅርብ ጊዜ ወዲህ የሽብር ቡድኖችን በማዕከላዊ መንግስቱ ላይ ያነጣጠሩ ጥቃቶችን አጠናክረው መቀጠላቸውም ታውቋል ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል የሽብር ቡድኖች የሚሰነዝሩት ጥቃት ተባብሶ መቀጠሉን ተከትሎ የሀይቲ መንግስት የአስቸኳይ ጊዜ አዋጅ ማወጁን አስታውቋል ከቅርብ ጊዜ ወዲህ የሽብር ቡድኖች በማዕከላዊ መንግስቱ ላይ የሚሰነዝሩትን ጥቃት አጠናክረው መቀጠላቸው ታውቋል ታጣቂዎቹ በትላንትና ሁለት ደግሞ በሰነዘሩት ወታደራዊ ጥቃት 12 የሚደርሱ ሰዎች ሲገደሉ 400 የሚደርሱ በወንጀል ተጠርጥረው በስር ላይ የሚገኙ የህግ ታራሚዎች ማምለጣቸውን የሀገሪቱ መንግስት አስታውቋል የወቅቱ የአይቲ ጠቅላይ ሚኒስተር ኤሬል ሄነሪ ሀገራቸው በሰላም እጦት ትርምስ ውስጥ በገባችበት ወቅት ግጭቱን በመፍራት ወደ ኬንያ ናይሮቢ ከተጓዙ በኋላ አልተመለሱም ሲል ቢቢሲ አፍሪካ ዘግበዋል ለአለፉት አመታት ታጣቂዎቹ የሚሰነዝሩትን ወታደራዊ ጥቃት አጠናክረው የቀጠሉ ሲሆን ላልተወሰነ ጊዜ የዓለም አቀፍ አየር ማረፊያን ጨምሮ ትምህርት ቤቶች ከባለፈው ሳምንት ጀምሮ አገልግሎታቸውን ያቋረጡ ሲሆን በትላንት ነውለት ደግሞ የሀገሪቱ መንግስት የሰባ ሁለት ሰዓታት የአስቸኳይ ጊዜ አዋጅ ማጎጁን አስታውቋል መንግስት የሰዎችን ነፍስ የቀጠፉ አካላትን አፋኞችና ሌሎች የወንጀል ተጠርጣሪዎችን በህግ ቁጥጥር ስር ለመዋል ነው በሚል የሰዓት ገደብ ተግባራዊ አድርጓል መንግስት የሰዎችን ነፍስ የቀጠፉ አካላትን አፋኞችና ሌሎች የወንጀል ተጠርጣሪዎችን በህግ ቁጥጥር ስር ለመዋል ነው በሚል የሰዓት ገደብ ተግባራዊ አድርጓል የሬል ሄነሪ ከጊዜ ወደ ጊዜ በሀገሪቱ ተባብሶ የቀጠለውን የሰላም ጦት ችግር ለመቅረፍ ነው በሚል ከተለያዩ ሀገራት ጋር ዲፕሎማሲያዊ ውይይት በማድረግ ድጋፍ እየጠየቁ የሚገኙ ሲሆን የሀገሪቱ የገንዘብ ሚኒስተር በበኩላቸው የጸታ አካላት የአማጽያ ቡዶችን በህግ ቁጥጥር ስር ለማድረግ ራሳቸው ማዘጋጀት አለባቸው ሲሉ አሳስበዋል ጂናይን በሚል ራሱን የሚጠራው ያ አማጽያን ቡድን በሀገሪቱ ለተፈጸሙ የሽብር ጥቃት እስካሁን ኃላፊነቱን አልወሰደም የሀገሪቱ የሰብአዊ መብቶች መከላከያ ብሔራዊ ኔትወርክ ባወጣው መግለጫ ታጣቂዎቹ በእስር ቤቶች ላይ ጥቃት በመፈጸም ግብር አባሮቻቸውን እንዲያመልጡ አድርገዋል ብለዋል አሶሽትድ ፕሬስ የዜና ወኪል አንድ ስማቸው እንዳይጠቀስ የፈለጉ የግዛቷ ነዋሪ ዋቢ አድርጎ እንደዘገበው በስር ላይ ያሉ የህግ ታራሚዎች ጠቅላላ መልጠዋ ሲዘግበዋል ሮይተርስ የዜና ወኪል በበኩሉ በእስር ቤቱ ቅጥር ግቢ ውስጥ ምንም አይነት የፖሊስ መኮንኖች እንዳልነበሩና የእስር ቤቶች ሁሉ ክፍት እንደነበሩ እማኞች ነግረውኛል ሲዘግበዋል የሀይቲ መንግስት በበኩሉ የፖሊስ መኮንኖች የሽብርኖችን ጥቃት ለመከላከል የሚችሉትን ሁሉ ሞክረዋል ሲሉ አስታውቀዋል እንዲሁም 1400 የህግ ታራሚዎችን ለማምለስ ሲሞክሩ በቁጥጥር ስር መዋል ተችሏል ነው ያለው የተባበሩት መንግስታት ዓለም አቀፍ የፍልሰተኞች ድርጅት ይኦኤም በበኩሉ እንደገለጸው ከቅርብ ቀናት ወዲህ 15 የሚደርሱ ዜጎች በሀገሪቱ የተፈጠረውን የሰላም ጦት በፍራት ለስደት ተዳርገዋል ሲሉ አስታውቋል እንደ አውሮፓያን አቆጣጠር በ21 ወደ ስልጣን የመጡት ሂነሪ በያዝነወር መጀመሪያ አካባቢ ላይ ከስልጣናቸው በራሳቸው ፍቃድ እንደሚለቁ ቃል መግባታቸው የሚታወስ ነው ነገር ግን ሂነሪ ቃላቸውን ወደ ጎን በመተው አስርት ዓመታት ያህል ያልተካሄዱ ነፃና ፍትሐዊ የፓርላማና ፕሬዝዳንታዊ ምርጫዎችን ለማድረግ በመጀመሪያ ሰላምና ደህንነት መረጋገጥ አለበት ሲሉ አስታውቀዋል ቅላይ ሚኒስተሩ ባለፈው ሳምንት ወደ ኬንያ በመጓዝ ከኬንያቻቸው ዊልያም ሮቶ ጋር ውይይት ካደረጉ በኋላ በአገሪቱ ሰላም የሚሰፍን ከሆነ እስከ ፈረንጆቹ 2025 በስልጣን ላይ መቆየት እንደሚፈልጉ ተናግረዋል ኬንያና ሃይቲ በተባበሩት መንግስታት ድርጅት የሚደገፈውን የህግና የስርዓት ተልኮ ለማስፈጸም በካርቢያን ሀገር ለመመራት ከምስራቅ አፍሪካ ሀገር ፖሊሶቹን ለማሰለፍ የጋራ ስምምነት መፈራረማቸውን የኬንያው ፕሬዝዳንት ዊልያም ሮቶ ተናግረዋል ሮቶ ባለፈው ወር በአይቲ ሰላም ለማስከበር ነው በሚል ከ መቶ በላይ የፖሊስ አባላትን የላኩ ሲሆን አብዛኞቹ በሽብር ቡኖች እንደተገደሉባቸው ታውቋል የዕለቱን አሁ ማልዳችን ወደ መገባደጃ ምዕራፉ ተቀርቧል የዕለቱን የአየር ሁኔታ ና የውጭ ሀገራት ገንዘቦች የምንዛሬ ውሎ ተከታትለን የለስንበት እመለሳሉ ጋዶቻችን ከናው ቴሌቪዥን ለለቱ ያዝናላችሁ የማለዳ መረጃዎቻችን የስካውኖች ነበሩ ማለዳውን እየመራሁ አብራችሁ ቆየውት ኒሀብታማ እያለው ነበርኩኝ ቀሪ የጣቢያችን ዝግጅቶች ይቀጥላሉ